አንዱ ግዘሽው አበርቱ እንዳመስ ቁጨና ማርያም ያንተን ዘሽና ገር የሳንጃነን የነጎብየው መልክ የነዋዋው ሰበር አይየን ወንደሮ ቺቻድ አንዱን ከጎንደር ናብየዋለሁኝ አንዱን ከጎንደር ናብየዋለሁኝ አንዱን ከጎጃም ናብየዋለሁኝ አንዱን ከወሎ ናብየዋለሁኝ አንዱን ከወሎ ናብየዋለሁኝ ጥቁር ከቢየሚዜ ጥቁር ከቢየሚዜ ጥቁር ከቢየሚዜ ጥቁር ከቢየሚዜ ጥቁር ከቢየሚዜ ፈሪና ጀግናውን ረየዋለሁኝ ወርጦ ያማራልጅ ዞር አርገውና ሳያቸው አፉን ብሎ ዞር ሰላም ነው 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 ነ
ወንድ ደግሞ ለሴቶቹም አሉ ወንድ ወንድ ጀግናም የሚወልዱ ራሳቸው አረ በጎራዴ በዱላም ታንክ የሚማርኩ አረ ማረጀስም አረ ደወር ማን በላሳም ተንግዲነ አሳር ነው መከራ የሚሌ ዘመቻ አሳር ነው መከራ የሚሌ ዘመቻ አንተ ሂድ መባባሉ ብቻ በል አሳምነው ዲገን ወንድ አስተው ደስየን እነሱ ፈጥረሻን በልልኝ አንተ ሲባሉ ቻለ አንተ ምን ማለት አንተ ምን ማለት
Wow, wow.